አንድ ነገር ልንገራችሁ። እግዚአብሔር የሰየመን መጽሐፍ ቅዱስ የምጠራን የዓለም ህዝብ የሚያቀን ኢትዮጵያ ብሎን ከዛ ውጪ ሌላ ስም እኔ አላውቅም። እነዚህ አማራ፣ ትግሬ፣ ኦሮሞ፣ ሀዲያ፣ ከምባታ የሚባሉ እነዚህ ጥቃቅን አምላኮች እንደው ይሄ ጣዖቶች ተነስቶ ህዝብን የሚያፋጁ በመጽሐፍ ቅዱስ ውስጥ አንድ ቃል አልተጻፈላቸው፣ አንድ ስም አልተጻፈ። አንድ እግዚአብሔር የሚያውቀው ምድሪቷን እንደ ኢትዮጵያ ነው፣ ኢትዮጵያ ብሎ ነው የሚጠራት። እግዚአብሔር ኢትዮጵያ ብሎ ነው የሚጠራ። እኛ ሌላ የምናውቀው ነገር የለም። የምንሰራውም የምናስበውም የምናገለግለውም የምንኖረውም ለዚች እግዚአብሔር ኢትዮጵያ ብሎ ለሚጠራት ምድር ነው። አለቀ። ውጡ ካላችሁበት፣ ውጡ ከነዚህ ከጥቃቅን ጣዖቶቻችሁ፣ ለማይጠቅማችሁ ለራሳችሁ ካላችሁበት መውጣት የማትችሉ ከዛ መውጣት አለበት።